kobele oya bala mo shen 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 yalle jale oya bala mo kobele atfre oya bala mo metan kareje shi oya bala mo bet nazmara ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች ከኢቢኤስ ቴሌቪዥን የሚተላለፈላችሁ እሁድን በኢቢኤስ ነው ዛሬ ግን እሁድን በኢቢኤስ መስቀል ምክንያት በማድረግ ልዩ ዝግጅት እናንተን ያስደስታል ብለን ያሰብነው ዝግጅት አለና ወደ እናንተ እናደርስላችኋለን ፕሮግራማችን እንግዲህ እንደወትሮ ሁሉ ሞክ ደመቅ ሸብረቅ ሸብረቅረቅ ቦለለለለለለለለለለ ያለ እናንተን ያዝናናችሁ ይቆያል እናንተም ከኛ ጋር እንድትቆዩ ያክብሮት ግብዣችን ነው በድጋሚ አንድ ላይ እስቲ እንኳን እንኳን አደረሳችሁ ይሞክና ደመቅ ያለው ዝግጅታችን እንግዲህ ሊጀምር ነው ጀመረ እንጂ አይደለም ፕሮግራሙን ታዲያ ወደ እናንተ ያዋዛን የምንዳደርስላችሁ የፕሮግራሙ አቅራቢ መቅደስ ደበሳይ ዲዩም ሊያ ሳሙኤል ናፍቆት ትግስቱ ቃል ኪዳን ግርማ ከመላው የስቱዲዮ ባልደረቦች ከመላው የስቱዲዮ ባልደረቦቻችን ጋር ቦን የማስፋው መሻነኝ እኔ ከኛ ጋር እንድትቆዩ ያክብሮት ግብዣችን ነው ዛሬ ምን ነካይ መርፌቶ ግጬ ነው እንብሎት ግጬ እንግዲህ ልዩ የባል ዝግጅታችን እንደምታቆት በፊቼ ሰላለ ጉደኛ ስራ ሰርተን መጥተናል በጣም መስቀል ባልን እንደ ቡድን ቀዳሚዎችንም አካተናል ወደ ፊቼ ሰላለ ተጉዘን ደስ የሚል የመስቀል ፕሮግራሞችን ይዘን ነው የመጣ ነው ጠብቁ በጣም በርካታ ናቸው በጣም የሚያጓጉ ናቸው ይሄ ለአዲስ ዓመት የጀመርነው ህብረት ቀጥሎ መስቀል ድረስ ደርሷል አንድነቱ ደስ የሚለው ገና እንዘልቃለን አሜን ጀመርነው ማናቋረጥ ከብዙ ገጠመኞች ጋር ልዩ የመስቀል ፕሮግራምን በፊቼ ሰላሌ ተገኝተን ነበር ሁላችንም ሰብሰብ ብለን በጣም ተጀምሯል አሁን ይሄው ጀመረ ይቀጥላል እስከ መጨረሻው እንዴ ነው እኮ መስከረም ወሩ የአመቱ መጀመሪያም ስለሆነ በበዓል የታጀበ ነው ከነሱ በዓሎች አንዱ እንግዲህ የመስቀል በዓል ነው የመስቀል በዓልን ደግሞ ደመቅ ሞቅ ተደርጎ ከሚከበርባቸው ከተሞች አንዱ ፍቼ ሰላሌ ነው እዛ ሄደን በጣም ብዙ ያጋጠሙን ነገሮች አሉ እንግዳ አክባሪነታቸው ሰው ተቀባይነታቸው አይተናልና በጣም ብዙ ፕሮግራሞቻችን ወደዛ ነው የሚሆኑት እኔ ምንድነው ከእንደው ከካሜራ ጀርባ ያሉ ነገሮች በጣም ያስቁኛል እንደው ደዋላ ላይ ምንጫውታችን ብዙ ነገር አለ እንዴ ብዙ ምታወጣው ነገር አለ አስፊት ብዙ ትዝም ብለኝ ነገር አለ ብዙ ተስጦች ወጣ በግ የመኪና መስታወት ሲዘጋ ለመጀመሪያ ጊዜ ይቻለ እንዴ አንዴ ደዋላ ሰርፕራይዝ ማለት ነው እኔ ሰርፕራይዝ አረጋችሁኝ እንዴ እንዴ አሁን ነገር ያለ አሁን ብዙ ነገር ሰላለ ጭንቅላቴ ውስጥ እንዳይማታብኝና እንዳረሳው እኔ ብረሳውም ስን ወጣ ደናውል ስትናገረው ነው ወጣ ከቤትነት አንቺ አስተውሽኝ እናንተ አስተውሽ አላለም ትሉ ነገር እሺ ከቤትነት ረሳ የጅቡ ይረሳል አስፊት እንደው ምን ይልን የቤትነትና የዱር ረሳ አንድ ላይ አይ ናፍቆት ናት እንጂ ጅብ ሲል እንደ ጅቦሽ ምን እንጂ ገና ናት እንደም ይሆናቸው እኮ እኔ እኮ በጣም የሚገርመኝ ነገር ምን ሌላ ምን ትዝብልሽ ነገር አለ ከጅቦቹ ጋር ተያዘ ነገር እንጂ ከጅቦቹ ጋር አይ የጅቦቹን ነገር አንተ እንደጀመርክ ብጨርሰው ነው የሚሻለው ጅቦቹ እጅም መንጋበዩ ልጅኒ አፌን በላይ ላውራት ታውራት ቺላውራት የጅቦቹ ነገር እኔ አንድ መስሎኛል ጨልሟል
ዙርስልም አለ አጫጫው ደግሞ አልጠቅማችሁም አላስፈት አልጠቅማችሁም ምን ይበሉኛል ምን አለኝ አስፈየ ካስፈየ ካስፈየኮ አይ ብዙ ቦታ እንደለመርኩ የተለያየ ቦታ ስትሄድ ከሁድን በኢቢኤስ ከሁድን በኢቢኤስ እንደምትል ጅቦቹ ላይም ከሁድን በኢቢኤስ ከሚያል ይሰጡት ነበር እንደውም እንደዚህ አይ ለነገሩ ግን ይገባሽ ጅብ ለካንሳ እንዳንድ ጊዜ የሚወደው ነገር ይሰማል እኛ እንኳን የሰገች ጅብ ይሰማናል ማለት እኮ ጅብ ያየናል ማለት ነው ምክንያቱም ማለት መሰለሽ ያስኩት መስታወት ምግሬ ለነገሩ ኤክስትሪም ምን ያረጋል ብለ ነው እንጂ ተበላም አልተበላም ና ኤክስትሪም ያረጋል በሙሉ ተቆጪ ሰው ወደቱ ይጠቅማል ቁርጥ ጭምጭም እኔ ግን በጣም ከገረመኝ መኪና ውስጥ ያለ ትዚላቸዋል ይሄ ምንድነው ደብረጉራቻ የምትባል ቦታ በጣም ገጠር ነው መኪናችን ያለፈ ነበርና ትንሽዬ ልጅ ረኛ ነው በጎችን ይዟልና መኪናውን ሲያልፍ አንተናየ አስፋው መሸሻ ነገር አስፋው መሸሻ ብሎና ምን ያህል እንግዲህ ገጠሩ አካባቢ ድረስ እንደሚታይ ነው ያየነውና በጣም የገረመኝ እሱ ገጠር ውስጥ ነው አጠብቂ እንደዛ አይነት በጣም ብዙ ቦታ ተረጋጭ እንግዲህ የሰው ወደ ድስቴ አሜን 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 ጅቦቹን ቀርባ አስፋው ነው ጅቦቹ አስፋው ውድ ቤቢስ ትላለ አንተ ከዛ እሁድን በኢቢኤስ እንደዚህ ስታወራኩ የዛን የነበረን ፍራት ያየ ሰው ቢያይ ግን እንዴት እንደፈራ ከዛ በኋላ ቁራዜን ታመምኩ ትኩሳት ወገብስ ወገቤን አው በቃ ይመታይ መሰለ እንደገና ደግሞ ሩም ከገባው በኋላ እንዴ ልተኛ በቃ አመጡብኛል አው በልም ይያያውጭ በልም በቃ መተኛ ታቀበ አንደኛው ጅማ እንዴው ካላ ጣውታ እዚ ጋይዞ እዚ መቀመጫ ይሄ እንዴ ብድግ ዝቅ ብድግ ዝቅ በልም ይኮን መተኛ ታቀበ ለማንኛውም ጥሩ የመስቀል በዓል ዝግጅት አክብረናል በሰላሌ ፍቼ ተገኝተን ደመቅመቅ ያለ ልዩ በዓል ልዩ ውበት ብዙ ነገሮችን አይተናል አው እንግዲህ ከገጠሙኛችንም ወደ በኋላ ላይ ብንራ ይሻላል በነገራችን ላይ የመስቀል በዓል ከሚከበርባቸው በድምቀት በጣም በተለያዩ በዓሎች የሚከበርባት ሀገር ነች ፍቼ ሰላሌ በርካታ ባህል ሃይማኖት እንዲሁም ቋንቋ በጋራ ተፋቅረው የሚኖሩባት ትልቅ ከተማ ነችና ብርዱ ትንሽ አስቸግሮን ነበር አላወቅንም ነበር ቀዝቀዝ ትላለች ግን ቢያም ቢሆን እንግዲህ ሰዎቹ የዛ ሀገር ተወላጆች ያደረጉልን አቀባበል በጣም መልካም ነበር ደስ የሚል ጊዜ ያሳልፈናል ከጨዋታውም ከተዋዘውም ባሻገር በርካታ ቁም ነገሮችን ሰርተን እየመጣ ነው አይ እንደዚህ ስናወራኩ እንኳን አደረሳችሁ ማለት ዘነጋል እንኳን ለመስቀል በዓል አደረሳችሁ በዓሉ የሰላም የፍቅር የአንድነት ይሁን አገራችን ካለችበት ነገር ወጣ ደግሞ ሰብሰብ ብለን በተለያየ ነገር ውስጥም ያሉ ሰዎች እንደዚህ ሞቅ አድርገው እንዲያከብሩት እንመኛለን የተራበ ጠግቦ ያጣ የሚያገኝበት ጊዜና ዘመን ይምጣልን ማለት ፈልጋለሁ መልካም የመስቀል በዓል አሜን ለክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን እንግዲህ ሀገራችንን ሰላም አድርጎ እንግዲህ ያመት ሰው ይበለንላለሁ መስቀል የህብረት በዓል ነው ሁሉም በጋራ ወጥቶ ያበራ ብርሃን ያያየ የሚያከብረው ትልቅ በክርስትና እምነት ዘንድ የሚከበር በዓል ነውና ልክ እንደሚነደው ችቦ ሁሉ አንድ ሆነን ስንበራ ለዓለም ማብራት እንደምንችል ነውና እንግዲህ ኢትዮጵያ ሰላም ሆናልን ከዚህ በላይ ህብረታችን ጠንክሮ ብዙ የመስቀል በዓላትን አብረን እንድናከብር እንመኛለን ሁላችሁንም በውጪም በሀገር ውስጥም ያላችሁ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ እንላለን ጥሩ በዓል የተመኘናቸው ነገሮች ሁሉ የሚሳኩበት በዓል እንዲሆንልን እመኛለሁ የመስቀል በዓል ለሀገራችንም ትልቁ ቅርስ ነው ከሀገራችን አልፎ ደግሞ ዓለም አቀፍ ቅርስ የሆነ አደባባይ በደንብ የሚከበር በዓላችን ነውና ኢትዮጵያን የምናይበት በተለያዩ ሀገራችን ክፍሎች የመስቀል በዓል በተለያዩ ባህሎች ታጅቦ ነው የሚከበረውና ይሄንን ደግሞ ማክበር ያልቻሉ አካባቢዎች አሉ። በፊት የመስቀል በዓልን በደንብ የሚያከብሩ አካባቢዎች አሉና ሰላማን ኢትዮጵያን አግኝተን የመስቀል በዓልን እንደለመደብን በጋራ አምሮብን ደምቀን የምናከብርበት አመት ያድርግልን ላለው መልካም በዓል። ለበላው የክርስትና እምነት ተከታዮች በሙሉ እንግዲህ ትልቅ በዓል ነው መስቀል በጣም የተከበረ በዓል ነውና በአገር ውስጥም በውጭም ላላችሁ ኢትዮጵያኖች በሙሉ መልካም የመስቀል በዓል እንመኝላችኋለን። አገራችን ኢትዮጵያን ፈጣሪ ይባርክ። ለአገራችን ኢትዮጵያ እንግዲህ መልካሙን ደግ ደጉን እንመኛለን። ስለዚህ ለኢትዮጵያ ሰላም ለኢትዮጵያ ለአንድነታችን ለፍቅራችን ለህብረታችን ለህብረታችን መልካም በዓል መልካም በዓል መልካም በዓል የሁን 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 በዓል ገረ
የሽልማት ሰዓታችን ላይ ነው የምንገኘው። ዛሬ እድለኛ ነው እንግዲህ በመስቀል የሚሸለም የዳመራ ማቶን እንደውል ይደወል። እሺ እንደውል መልካም የዳመራ በዓል አሜን። ታረውን አቅዱ እንዴ አለሽ እንዴ ስካው ደሞ ሲያምር ሲያምር መልካም ባል ሰደ ወደ ቤት። እሺ ይደወል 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 አለ ልዩ የመስቀል በዓል ተሸላሚ ጋር። እሺ ድለኛ አንተ ስትሸልም ነበር በፍቺ ዘላለም እድለኛ የፍቅር እድለኛ ደስተኛ እድለኛ። ሄሎ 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 እንኳን አደረሰሽ እኔ መቤት እንኳን አደረሰሽ። ይህ ከኢቢኤስ ቴሌቪዥን እሁድን በኢቢኤስ ነው። ከዛ ደም እንደውልልሽ እሺ። አመሰግናለሁ። ደህና ነሽ? በዓል እንዴት ነው? ማንን በል? ከየት ነው ጽናት? የመስቀል በዓል ልዩ ተሸላሚያችን ነሽ እና ምንድን ነበር ጥያቄውን አስታውሽን እስቲ። ፕሮግራማችሁ መጀመሪያ ላይ ስለ ጉዞ ምናምን እንትን ብላ ነበር። እሺ ማን ነው ስሟ? አስፋው ሜሸሻ። በትክክል በጣም እናውጣላት አይደለ? ይሄ ሁላችን እንግዲህ ሰብሰብ ብለን እናውጣልሽ ነው። መልካም እድል። እሺ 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 ልብይ መልካም እድል መልካም የመስቀል በዓል ልብይ። እሺ አንድ ጊዜ አየለ ጠብቂ። እሺ ምን ቢሆን ደስ ይልሻል? ምን ቢሆን ደስ ይልሻል? ምንም ማለት ነው። ታጠኛለሽ፣ ኦንላይን መጽሐፎችን ታነቢበታለሽ፣ እኛን ትከታተይበታለሽ፣ የተለያዩ መረጃዎችን ታገኝበታለሽ። አዎ ለተማሪም የሚሆን ነው። ስንተኛ ክፍል ነሽ ጽናት? ዩኒቨርሲቲ ነው ማለት ነው። አድማስ ዩኒቨርሲቲ ነው። በደንብ ለዩኒቨርሲቲ ተማሪ የሚሆን ነው። በደንብ በጣም የአንድ ወር የኢንተርኔት ፓኬጅ ወይም ጥቅል ነው የደረሰሽ። እናመሰግናለን። በርቺ፣ አጥኚ በደንብ። መልካም በዓል። ኢንተርኔት እንዴ በጣም ወጥቶ አያውቅም ደግሞ ብዙ ጊዜ። ይሄ አጋጥሞኛል ለመጀመሪያ ጊዜ በመስቀል ለየት ያለ ነገር ታል ደግሞ ተማሪም ስለሆነች። ወደ ቀጣይ ጥያቄ ነው። ለሚቀጥለው ሳምንት ደግሞ መጠየቅ ግድ ይላልና ማን ጥያቄ ማለት ነው? ምን እንጠይቅ? ሊያ ግን ስጠይቅ ሰምቻት አላውቅም እና እኔ ወደ ሊያ ላስተላልፍ ትጠይቃለህ? ብዙ ጊዜ ጠይቅ። ከባድ ነው የሚሆነው። አያክብጁ ቀለል እና ሽልማቱም ይከብዳል። ጠይቅ በጣም እስቲ። እንግዲህ የዘጠናዎቹ ፈርጥ ከነበሩት አንዱ ድምፃዊ ባለፈው ሳምንት የሙዚቃ የእሁድን በኢቢኤስ መዝጊያ ፕሮግራማችን ላይ ተጋብዞ ነበረ። ያ ድምፃዊ ስሙ ማን ይባላል? ከባድ ጥያቄ። እኔ አልዘጋው። የምር እኮ ይመልሳል። አስፋንተ ከፈለግኩ አሁ ደስ ካለ ይመልሷል። ምና ሌላ ጥያቄ ነው። ምን ጥያቄ መስተማሪያለ? አዎ የታወቀ ነገር ነው። ትምህርት ቤት እንዲህ ብትመልስ እሺ እንግዲህ አውቶት በጥያቄው መሰረት እንግዲህ ሊያ ጠይቃለች። መልሱናንተ አሁንም ከመሸለም ወደ ኋላ አንልም፣ ሸልማለን። በድጋሚ መልካም ባል መልካም ይደብረባል።